እንግዲህ ሰብስበናል፣ እናስባችኋለን፣ አድረሳችሁም። እናንተ የሰማዕቱ እስጢፋኖስ ሕይወት በሕይወታችሁ የተገለጠ ናችሁ። የሉም ሞተዋል ሲሉ ኖረን። ኧረ ቁጭ በሉ የቆማችሁ ባካችሁ። ቁጭ ካላላችሁ ስነ ስርዓቱ እንደ ቁጭ ሁሉም እንዲታየው ከኋላ ነው። ቁጭ በሉ። አማምሽም መታዘዝ ከሰነፍ መስዋዕት ይበልጣል። እንደው ስለ ቅዱስ ዮሐንስ ቁጭ በሉ። በሱ ላይ ቁጭ መቆም አይቻልም። ያው ህግና ስርዓታችን ይቆም። እሰይ አለን ሲ አለን ዘያብሩ ናልፈ እቶች አለን
Thank you.
መካከላችን ዘማሪ ምንዳይ ብርሃኑ አለ። ስምሽን ጠርቼ መቼ አፍራለሁ። የማንቀው እንደው ጉባኤ እሺ ምንድነው መምህር የሚሉኝ?